زماريوچ ود مگابینت سیشگاگرو سو میلو نگراد ادگت فلگه وی منام سامونون ماندی صافکو نگرال چاچر نگر اسوان لان ساتن یم کولارا بود یم کولارا قدم آن دوی تاریکو تلای تنستاو دکتر هابین ادمیم کلا لاتل یکی لسراسای نورو دیت ما بگل لارو پلان میم تا واین پیشت آن دنی بن دزاینات وقت توش لای بچاچن اندونون اگزایری فکر دال بلات اس سوال میسن ود میسیج مکایر یه نیت آن نشته آن نشون دمی بکفت نیانیت آتام من به نگرانچل آمانو رو چک کبابی لیت على فكر على الباب يك السرسو ندول يا سازن يقبل ليلى وركته الناس في اللي قال يقدم داركم بور بور باينور لا ما اكبر لما دونا من البات تنبيتاوي زماري نبر كبروغرام الكو سنوتا وطاطو سلام لما مالس يربرب بواجلو يدم اورلو يزي ذا اتقالاي بتام نقافي يونس وجه الكبل ميغر معنات يسدبك متوسطایو، اندامش اندت کاره که ناوتا اون دینی نم سعی فتلاند، تنسل آبرم استاسال فابرم ستون میلاد تفو بمره مسمار. سلام تین استلن یه برنامه چند تکاتا تاچ زودتر بیه سامنتو مارسینگون نا آرب مشت به اکلیسیا میڈیا میتلال فلاتشو کیا شو جمرال یا لفو برنامه چاچنن تکاتا تلاتشو سکرینو لایبالون راشا اندزیم دلمو به کامنت مسچ اولای حساب چون مکرچون. سلاک فلاتشون جیگار گیام است گنالو بتهای بالفو تکتات های سامنتاتی جمرنو کامپینال سلگیتا سل یسوس کریستوس من اگر موجود نه و با کامنت مسچ اولای یسوسی متعالی لاتشویب سلگیتا سل یسوس کریستوس بل باچویت سمتشون فکرشون ویم سمون یس آفاتشو ابراچون یزینگیزه کویتان دتکتات تلو ادرامالت فلگالو زارین گدار گیگا بسکول لاتشو بیتوب ابیت کریستیان بتهای بزمماری کفتنیا استواسویالو نه و تام من ودلو بتالي لاني دمو يلو قدام ديونا زماري قبل يحضر زماري مجالي تكستني كنيغانو زار سمون كلاك جم تستوصي دلتنا هرق ميل عديس مصاف عصبتمون سلسونا عندان ديجوش يانسان كنيغا قويتان نارقالن عبرات كتبين تاكيوا ام کانده نامه تابله نال. ام کانده نکویه هایی. با تامنو دستیال اینو بوده اگر هم بدگامی مسافر لمس مرگ. دم و دنیم شو سلامت تا بدگامی. سوستامت بوانه. لکنه. نه ام کانده نامه تانه. تینکیو هاییه با تام دست بلونیان دیگه نه. دمو به چم مرا موجس. کبرنوسی سفر است لاته گناهیم دیگه ابریت مسکنی هون. دست بلونیال نه آن سوست کنونی. سلازی من ناسال فونی گزی، اگزی آبری وار کل. آمین آمین. باتام بنافکات رو من نگنایی هولیس نگنایی. لکن من یالله فوبوز تاریکو چابران سلالون. لکن کافیت میایی نه. هندات آن کاره سامونو نگری میکاتل اوهود یکاتیت سوست با سکایلایت میمرکاو آدیسو مسافر نه. لکن واشنگتن دی سی باتام با ما رهونیتا تمرکوار میکات تا سن نکات تل نبر. بله فو کلمات ای کلا اصلا نگنایی به زمیره آلبومو مکنیات نبر به مچ ارش و آلبوم اینا سلاس آنا تنی شورت نبر آنا ایه این دست آنا کار لبیس آنا بلا زمرک که دست آنا کار بلا زمرک نه میکاتلو غریم ممکن نیست یک علیا زمستان مسافف مسافف دیواس بنبر و در آمریکا نگر که موتاتیم بفیت یه لجنت تزیت او چاست ماری سلوانو بذار چوب مسیحیت با رادیو بتلی ایم انجد میآکوتن دگمو به مسافر دگمو بیهون میل حساب نبرین انجدی سیگواتت دیلا فرشیونه تاریکی چمر داغوس بلو بتا ماو یه گیتان دیت به هوتاچن بالله فوت دگمو اسر اسر رو تامتاتن دیت اندردان آمریکان اگر سنور یه نبرو انجد سطح میسای سو بات عملی مربوط میشه مسافر انجدی ادرسانال جایی مسکن سر. بذم گروم مسافر نو ماله که در راسته این کنجم رو یا کدامیم بایی سلار کنی یا مسکن که در راستن گزه جم رو سایو بک بذم مل هندان رو چون ابره یالف ماو کچو سایو کچو زاو مکک کرالو هندان رو چو مل کمیلیا باشگر بزو آن دولت گزه میلیا لای مته کتنگر کچو باشگر برکتی آلو گرده وچن یا لف کاتچون نگرو چن نه یه تس آفه بذم گردمو وقت آتوچم میگم سنانه بوله تمر تاچ لیوم به میشل ملکو براسی کنیت کایرایا کارکو گروم مس آفنون نه بذم دستیالین یا نبکوتنو
አንዳንዶች ግለ ታሪክን በተመለከተ የሚያነሱት ነገር አለ እንደው ከዛ ብንጀምር ግለ ታሪክ የተለመደው በእድሜ ማምሻ አካባቢ ላይ ነው ሰዎች ሊሄዱ ሲሉ አካባቢ የሚመጣ ነገር ነው ብለው ስለሚያስቡና አንተ በመካከል ያው 120 ትኖራለህ ብዬ ስለማምን አረሳው ማየ 120 ነው ምኖረው ለበርከደሩ እና እንዴት ነው ሚል ጥያቄ ይመጣል። ያዕቆብ እንደሚናገረው የድሜ ዘመናቶች አጭርም ግን መራራም ክፉማ እንደሱ ይሆናል አንድ ጊዜና እና ያለፈንባቸው መንገዶች ሰፊ የሆነ የጌታን ቸርነት ማዳን በጎነት ያየን የመጣንባቸው ናቸውና ከዛ አንጻር ብዙ በእኛ እድሜ ላይ ያሉትንም ጀማሪዎችንም ያግዛል በሚል ውስጤ ላይ ስለመጣ ነው በዛ መንገድ ያደረኩት። ሌላው ደግሞ የተወሰኑ የውጪ ዶክመንተሪ ግለ ታሪኮችን ሳነብ ምናቃቸው በእግር ኳስ ጨዋታ በጣም ዝነኛ የሆኑ በተለያየ መንገድ ዝነኛ የሆኑ ሰዎች ከኔ እድሜ ባነሰም እድሜ ላይ ሆኖ በጣም ብዙ አስተማሪ ሆኑ መጽሐፍቶችን ጽፈውልናልና እድሜም ቀላል አይደለም። በእውነቱ ካነሳው የኔም ስለሚነሳ ታዲያ ሁሉ ምንም ሚራራ ካልዘለኝ የመጽሐፍን ስመለከት ለምሳሌ በርካታ ሰዎች ተሳትፈዋል በቀዳሚ አንባቢነትም በኋላ ላይ ስማቸውን ሜንሽን አረጋለሁ። ዛሬ መጽሐፍህ ገና ስላልተመረቀና አንባቢዎች ጋር ስላልደረሰ በተለይ በኢትዮጵያ ብዙውን ገብቼ አላነሳውም ከፍቅር ክሊ ሌላ ጊዜ በደንብ ከተነበበ በኋላ በሰፊው እንደሱና ረዳዎችን ማንስተን እንደሳለን። ግን ለምሳሌ ወንጌላዊ ያሬድ ጥላውን መቅድሙን ሲጽፍ ያስቀመጣቸው አንዳንድ ነጥቦች በደንብ እንድመለከት አንዳንድ ነገሮችን አድርጎኛል። እንደገና ደግሞ አንተም ከዛ ተነስተ የተናገርካቸው አንዳንድ ነገሮች ለምሳሌ ከጎጃም እስከ ዲሲ ጎጃምና የሚያንጸባርቀው በቃ ካንዲት ከጎጃም ገጠር ከተማ ከዛ በከተሞች ማማ የሆነችን ዲሲ እስከ መኖርን ያነሳልና ከቆሎ ደበሎ ለባሽ አንስቶ ከዘማኛ ምን ነው ዘናጭ ሰሳል ብዙ እንደዚህ አይነት ያታለፉ መንገዶች እና ታሪኩ ምልካከል ስትመለከተው ምል በጣም ትልልቅ ነገሮችን ያነሳል እንደገና ደግሞ ዝቅ ብሎ ደግሞ ያነሳል ሁለት አይነትና እዛ መካከለ አንተም ብቅ ትልና የምትናገራቸው ነገሮች አሉ። ታሪኩ የኔ ሳይሆን የእግዚአብሔር ነው። ታሪክ የኔ ሳይሆን የእግዚአብሔር ነው ይልና ስለ እግዚአብሔር ትንሽ እንድናነሳ ብዬ ነው። ዘመናችን መካከል የእግዚአብሔርን ማዳን እግዚአብሔርን መቻል የእግዚአብሔርን ፍቅር ሲትንሽ ካንተ እንድናነሳ ብዬ ነው። በመጀመሪያ የተሳተፉ ሰዎች አልከው በጣም በኢትዮጵያ ቤተክርስቲያን ታሪክ ውስጥ ጥሩ ጥሩ መጻሕፍት ያበረከቱልን በአገልግሎት መናቃቸው በርከት ያሉ ሰዎች አሉ እና ይገርማል ከነሱ አስተያየት በኋላ እንደውም እንዴ ጥሩ ነገር አለ ማለት ነው ደግሞ በስነ ጽሁፍም። አዎ ጥሩ ነው በጣም። ከዚህ ቀደም አንዳንድ ሰዎች እንዲሁ ፌስቡክ ላይ አጫጭር ነገሮች ማሰፈራቸውን ያዩ ወደ መጽሐፍ ቢቀየር ጥሩ የስነ ጽሁፍ ነገር አለ የሚል ምልከታ ነበረ። ግን መጽሐፍ ሆኖ ይሄ ሰዎች ጋር ሳደርሰውና የመጣው ፊድባክ በጣም አበረታታች ነው። ወንጌል ያሬድ ደግሞ ሁላችንም እናቀው ምንወደው በማስተምሮቱም ምንወደው ወዳጃችን ነው። እሱ ደግሞ በጣም በተለየ መንገድ መቅድሙን ሲጽፍ እንዳነሳው ከጎጃም እስከ ዲሲ ከፍታውም ዝቅታውም ባጭሩ የመጽሐፉን ሙሉ ጭብጥ ሐሳብ በጣም በተከሸነ በሚያምር ቋንቋ ነው ያሰፈረውና በዚህ አጋጣሚ ደግሜም ማመስገን ፈልጋለሁ ያሬድዬ። ከዛ ውጪ የኔ ታሪክ አይደለም ታሪክ እግዚአብሔር ነው የሚለው ነገር ዝም ብሎ ለማለት ያክል ሳይሆን ከልብ የሚለው ነገር ነው። አንደኛ ግለ ታሪክ የሚለውንም እንደውም ለበዚህ እድሜ ለመጻፍ ስነሳሳ ከእኔን ራሴን አውጥቼ በቃ እግዚአብሔር ነው በእኔ ህይወት ውስጥ ያለው ዝቅታዎች ላይ ነበረ ልጅነቴ ላይ ነበረ ብዙ ሚዲያ ላይ ስለተናገር ነው ብዙ ሰው የሚያቀው ስለሆነ ኦልሞስት የ6 አመት አካባቢ ልጅ ሆኜ ነው ይመስለኛል እንግዲህ ቤተክነት ውስጥ የገባሁት ቤተሰቦቼ ያስገቡኝ። ከዛ ጊዜ ጀምሮ እንግዲህ ማቀው ነው ቤተሰብም
ወዳጅም እናትም አባትም ወላጅ አባቴ እንዳለው እግዚአብሔር አጉራሺ እግዚአብሔር አልባሺ ሚል ቃል አለ እንደውምና ያንን ሪሊ በህይወቴ አይቻለሁና ምንም ነገር ስለ እግዚአብሔር ራሱ ለመናገር ከፍታዎችንም ዝቅታዎችንም ለመመስከር ማልሸማቀቅበት አንዱ ሚስጥር ይሄ ነው። ኢቭን የደረሱ ውድመቶች ኪሳራዎች ማንኛውም ሜስን ወደ ሜሴጅ መቀየር እግዚአብሔር ስለሚችል ያንን ነው ያየው ያለው። እኔ አንድ ሁለት ወዳጆችን ታጋብዬ ጽጫውት ታኬኮ ጀምሮ ጽፎ የሆነ ቦታ ደረሰና ፋይሉም ጭራሽ ጠፋ አሉኝ። እና እንደገና ነው ደሞ ይጻፍከው ለክ ነው ምለ እኛ እኮ ትንሽ ገጽም ስንጽፍ አንዳንድ ሰው እንደው ስልችነትም ሊኖር ይችላል። ተመልሰህ ጽፈህ ይጨርስከው መጻፍ ፋይል ጠፍቶ እንደገና መጻፍ ራሱ ከባድ አልነበረ? ምለ በርግጥ ታሪክህ ነው ቢሆን አሁን ያልከው ታሪክ ኦሬዲ አልቆ በሌሎች ነገሮች ሳይብ ማድረግ ምናምን ነበርብኝ እና አላደረኩኝም። ከዛ አንድ አይፓድ ጠፋ ፋይሉን ይዞ የጠፋበትን መንገድ ማብራራት ብዙ አስፈልጋ አይደለም ያም ሰው እንዳይሸማቀቅ ያለፈ ስለሆነ። ከዛ እንዴት ነው ይሄ ነገር በቃ አየሩ ላይ እንዲውል እግዚአብሔር አልፈቀደ ይሆን ብለ እንደመንፈሳዊ ሰው እንትን አደርጋለና ግን ውስጤ ውስጥ በጣም ጎልቶ ይመጣል። እንዳው የሚገርም እያንዳንዱ ማረጋቸው ነገሮች ከማድረጌ በፊት እኔ አወራለሁ በግልጽነት ያው ጻፈው ተናገረው ምስለሚል እና ኤሚ እንደውም ብዙ ጊዜ ትላልች አትናገር አይዲያ ሐሳብ አትናገር ኢቭን አሁን ግን ያቱ ሰፊ ስለሆነ እና መጻፍ የሚለው የቆየ ሐሳብ ነው። ከዛ ደግሞ ልክ አሜሪካን ሀገር እንደገባን እንደዚህ አሁን አንተ እንደምታደርገው የቲቪ ሾው ቢኖር መንፈሳዊ ይዘት ያለው ምናምን ሚል እና ባትናገር ጥሩ ነው ተላለች ከሆነ ጊዜ በኋላ እንደው እሱ ሐሳብ መጣብኝ። ሜቢ አሁን ከዘማሪዎች ወደ መጋቢነት ሲሸጋገሩ ሰው የሚለው ነገር አለ እድገት ፈልገ ወይ ምናምን ከዛ ደግሞ አሁን መጽሐፍ ሲጽፉ ደግሞ እና ትንሽ እነሱ እንትኖች ትችቶችንም ለመቀነስ ታስባለ። በዋነኝነት ግን የጌታ ሐሳብ አይሆን ይሆን ለምንድን ነው እንደዚህ ሆኖ ብዬ ትንሽ አመነታሁኝ። ግን በቃ ብዙ ጊዜ ትራቭል ሳደርግ ብቻዬን ነው ማሳልፈው ነው እዛ ቁጭ ስል በቃ እንደገና መጽሐፍ ጀመርኩ ማስታወሳቸውን አው ተሰናዳ አለቀ ማለት ነው። ከዛ ወደ ህትመት ደግሞ ልንገባ ስንል ሌላ ደግሞ ፈተና ይገጠመን ምንድነው የኔ የታናሽ ወንድሜ በከፍተኛ ሁኔታ ታመመ። ማለት ምንም ለአንድ ወር ከ15 ቀን አካባቢ አይንቀሳቀስም አይሰማም አይናገርም። እሱ ራሱ ትንሽ አስደንጋጭ ነበረ። ደግሞ ከዚህ ቀደም ያለ ኤክስፒሪየንስ ታሪክ አለ የወድሞቼ ጋራ በተገናኘ ያው እኔ እንደ መንፈሳዊ ሰው እኔ ባለኝ ክርስትና ዘይቤ ምረዳው ነገር አለ። ቤተሰብ ደግሞ ሌላ ነገር ሊል ይችላል። ግን ይሄ እድሜ የተበቀ እና እንደሱ በጣም ትንሽ ዳውን አረገኝ ምናምን አስተውኩ። ግን እየጸለይ ጌታ ምረዳን እሱን ጥሩ ህክምና እንዲያገኝ ምችለው ነው ያው እኔ ሆነኛለሁ ለቤተሰብ ተጥልቅ ነኝ። ከዛ ለማሳተሚያ ምናምን ደግሞ ያስቀመጥ ነው ብዙ በጣም ብዙ ነው የወጣው። አሁንም ድረስ አልጋ ላይ ነው ያለው በዚህ አጋጣሚ። ከዛ እሱ ነገር ደግሞ ሲሆን አይ ይሄኛው ነገር በቃ ይቆይ ሌላው ጥረቱስ መግባት አልፈለኩኝም። ግን ለዛም ይሆን በጀት ኦሬዲ የነበረው እንትን ሆነ። በኋላ እንደ ወዳጅ ጋር ስንጫወት በዚህ አጋጣሚ ላመስግነው እንደውም እግዚአብሔር በየምራፉ ህይወት ላይ አገልግሎት እንዲከተል ነገር እንዲከተል የሚያመጣቸው ሰዎች አሉ እና ከዛ ቀደም አሁን ማቃቸውም ሰዎች አሉ ፋይናንሻል አቅም ያላቸው እንዲህ አድርጉ ብትላቸው ቀጥታ ላይ አድርጉ የሚችሉ ወዳጆች አሉን። እሱን አልፈለኩኝም። ለምን በቃ ሁሉ ጊዜ እግዚአብሔር እንዲመሰገን እግዚአብሔር አደረገ የሚለውን በሙሉ ልብ ማሰብ ስለምፈልግ ያኛው መንገድ አልተጠቀምኩም። ይሄ ወዳጄ ግን ለምንድን ነው ዘገየ ምናምን ሲለኝ ቅርብ ነው ስለቤተሰብ ያካል አው ገንዘብ እንዲ
ያልጠበቅኩትን ያህል በጣም እንትን ሆነ። በወንድሜ ምክንያት ትንሽ ሚኒማይዛ ለማድረግ ለማቆየት ወሰንኩ። በዚህ ምክንያት ብዬ ስለው አጠቃላይ የሚያስፈልገውን ያናደረገ ማለት ነው። እና ትንሽ ይህን አሁን ያብራራሁት ፈተና የበዛበት ነው። ደግሞ አውቀዋለሁ ስሙዝሊ ሲሄድና ፈትቻለኝ ሲኖረው የሚገርም ነገር አንብበው የመሰከሩልኝ ሰዎች ጥቂት አሜሪካን ሀገር ነው እንግዲህ ገና የመጀመሪያው። ከዛ በጣም ሌላ ስቴት የሚኖሩ ናቸው ሰው ልከው የምርቃቱ ፕሮግራም ላይ ተካፍለው $500 ነው የገዙት አንዱ መጽሐፍ። በኋላ እንግዲህ ይመሰከሩልኝ አንብበው 8 ዓመት አልጋ የለዩ ቤተሰቦች ናቸው። የሚገርም 3 ልጆች አላቸው። ከዛ በቃ ሊትራሊ እርቅ፣ ሰላም፣ ፌሽታው፣ ደስታው እና ረጅም ጽሁፍ ጻፉልኝ። ከዛ እንደውም በስልክ አወራኋቸው። እንዳልኩ እንዲህ ሚዲያ ላይ ቢወጣ ሰዎችን ሊያጽናና የሚችሉ ብዙ ታሪኮች አሉ። አየህ የዚህ ቤተሰብ ራሱ መጠገን ከበቂ በላይ እና እግዚአብሔር ይመስገን እንዳልከው ትንሽ ውጊያ በዛበት በጣም አስገራሚ ነው። እንደዚህ አንዳንድ ጊዜ እኮ የእግዚአብሔር ነገር እንደሆነም እንድትረዳም ያደርግህ። ሁሌ የእግዚአብሔር ነገር ቻሌንጅ ይኖረዋል ብዬ ባለልም፣ ግን እንዲህ በጣም በቻሌንጅ ውስጥ የሚያልፉ ነገሮች፣ በትግዳሮት ውስጥ የሚያልፉ ነገሮች በእርግጥ የሆነ ነገር ይዘው እንደሚወለዱ ያንተ መጽሐፍ ጥሩ ነገር ነው እና እኔም ሳነበው ብዙ ነገር እንዳይ አርጎኛል። በተለይ ወጣቶች እንዲያነቡት በጣም ማበረታታው መጽሐፍ ነው። ስለ ሰዎች ግን ካነሳህልኝ ድጋሚ ልጠቅስ ነው ያሬድ ጥላሁንን። ምክንያቱም በተለየ ሁኔታ ሰዎችን ያስቀመጠበት ሁኔታ ስለማረከ መጽሐፉ ላይ ይማረከ። ከአንተ ህይወት ጋር በተገናኘ የሚያነሳቸው ሰዎች አሉ። ለምሳሌ ሚስተር ማይክን ያነሳል፣ የመጀመሪያ ሰው። ኤሚዬን ያነሳል፣ ውድ ባለቤትህ። ዶክተር አብይን ያነሳል፣ ክቡር ጠቅላይ ሚኒስትር የሆኑትን አሁን በወቅቱ በሌላ ፖዚሽን የነበሩበት። እንደገና ተደጋጋሚ የተጠቀሱ ሰዎች አሉ። አንድ ደግሞ ምንም ስም ያልተጠቀሰ ግን ከአንተ አገልግሎት ጋር የቆመ ምክንያቱም እህት ናት ይመስለኛል፣ ማንነቷ ማይታወቅ በስውር ደውላ በስውር የቀረች። አንዳንድ እዚህ አይነት ሰዎች እዚያ ይርባቃቸው የማይፈልጉ ግን ከአገልግሎት ጀርባ እና ምን ላነሳልህ ነው፣ ምን ያህል ኢምፖርታንት ነው ሰው፣ በተለይ ሰው በሚያስፈልግበት ወቅት። በተለይ አንተ ያንን ልብስ ለብሰህ ብሔራዊ ቲያትር ጋር ቆመ፣ የዛሬውን ተከስተን አይተው ያነሳ ማይክ አቦቢ ቆመ፣ ችግር በገጠመ ሰዓት ላይ ዛሬን አይተው በችግሩ ሰዓት የቆሙ ሰዎች እና በእንደዚህ አይነት ሰዎች ሰውነት ምን ያህል ኢምፖርታንት ነው እሱን ማንሳት አይገባል? ያ በጣም አንዳንድ ጊዜ በጣም ስለምናመናፍሰው በቃ ጌታ እኮ ብቻውን እንዲያደርግ ምናምን እንላቸው ነገሮች አሉ። የእግዚአብሔር አሰራር ዞሮ ወራ ስለሆነ ቁሳዊ አካል ይፈልጋል በምድር ላይ አንተን ለማገዝም ለማስወጣት ለማስገባት ማንኛውም ነገር። ሰይጣንም እንደዚሁ በአየር ላይ አይደለም ይሰሩት። እና የእግዚአብሔርን የጊዜውን ሐሳብ የሚረዱ ቅን የሆኑ ሰዎች፣ አገልግሎትህንም አንተንም ከልባቸው የሚወዱ ሰዎች የችግር ጊዜ ላይ ነው የምታያቸው። ምንም እንዳልኩ እኔ ጌታ ባይረዳኝና እንዳልኩ አሁን በዚህ መንገድ የሰዎችን ልብ ባያነሳሳ ሊትራሊ በቃ በችግር የሚያልቅ ሰው ቢኖር እኔ ነኝ። ቸገረ ይልልህ አልችልም። በባህሪም ሲጎድል አያውቁም ሰዎች፣ እንዲያውቁም አልፈልግም። ከሙላት ጋር አብረህ በቃ ትካፈላለህ፣ ትጫወታለህ። እንደዚህ ደስታችንን ነው ሼር ማድረግ የምንወደው ብዙ ጊዜ። እንዲያውም አንዳንድ አሁን በዚህ መጽሐፍ ላይ የተጠቀሱት የግድ በቃ የመንፈስ ግፊት ስለነበረ ብዙዎች የሚማሩበት ይሆናል በሚል ነው ያሰፈር ነው እንጂ ጉድለት ማውራት በራሱ እንትን አይደለም። እንደ ሰው የምንወደው ነገር አይደለም። ግን የሚገርም በጣም ሰዎች ለሰዎች አስፈላጊዎች ናቸው። ብዙውን ታሪኩ ላይ መጽሐፉ ላይ ያገኙታል። አሁን ይችን ያነሳሃትን እህት የምትኖርበት ከተማ ብቻ ተጠቅሷል። እና የሚገርም አምስት ዓመት ሆነው ሲዲዩ ከወጣ ከእሷ ጋር 5 ዓመት ተኩል አካባቢ ቢሆን ነው ትውውቃችን የተዋወቅ ነው። የቄስ በርዲሁን ወዳጃችን የእሱ ባለቤት ለምለም አለች እና አብረው ጸሎት ላይ
በቴሌ ምናምን እንደዚህ በስልክ ይጸልያሉ። ከዛ ላይ እንግዲህ ስለኔ አንስታ ነው አገልግሎቴ እንደምትወድ ምናምን ስልክህን ፈልጋለች ስልኬን ወስዳ ችግር የለውም ትደውልኛልኩኝ። ባይገርም እስከዚህ ጊዜ ድረስ ከአምስት ከስድስት በላይ አውርተን አናቀ በቴክስት ነው የሚያስፈልግ ነገር አለ ወይ የምታዘዘው ነገር አለ ወይ ምናምን ትላለችና ይሄ በቃ ያመላክ ረዲት ነው በጣም ኢየሱስን በእንደዚህ አይነት ሰዎች ውስጥ አይዋልና በጣም ለማጋነን ሳይሆን ሁኔታው ነው እንደዚህ አሁን መጻፍ ላይ እስከማስፈርም ያደርስህ እኮ የነበርንበት ሁኔታ እኔ አሁን በዝማሬ መዝሙር ውስጥ አለ የሰራዋቸው አሉ ቀደም እንዳልኩ ምናልፍባቸው መንገዶች ሁሉ መዝሙር ትምህርት ነው የሆኑት እግዚአብሔርን ስለዛና መሰግናለሁ ግን ድፍረት እንድታጣም ያረጉ ደሞ ነገሮች አሉ በሰራሁን በቃ ወደ ሰው የሚደርስበት መንገድ ምናም ብለ ታመቻመቻለህና እዛ ጊዜ ላይ ስለመጣች ነው እና ያለች ይከተታ መዝሙር ከሰራ ቆይ ለምን እንደ መዝሙር ማትሰራው ምናምን ባጭሩ ስተቀል ለዛ የሚያስፈልገው ተሸፈነ አዎ እኛ እኔ ብዙ ያው መድረክም በጊዜው የለም ብዙ ከነበሩት ወጀቦች የተነሳ ከዛ በቃ በሲዲ በነባረክኛ ምን ወድ የሚወድ ሰው ምናምን ይላሳብ መስታች በጣም ጥሩ በልብሽ ከመጣብኝ የሚያስፈልገው ነገር ሁሉ አደረገች እንግዲህ ይሄን የመሰለ ሲዲ ለብዙዎች በረከት ሆነ አዎ እና እንደዚህ አይነት ሰዎችን ያብዛልን በጣም አሜን በትንሽ ህይወቴ ብዙ ማውቃቸው የግል ይኖራል አንዳንዶችን ሚዲያ ላይ ማታመጣቸው ግን ያንተን መጻፍ ሳይ በጣም እንድማርበትም ያደርገኝ ብዙ ነገሮችን እያየው ነበር የነበረው ማለት ነው እና ከዛ መካከል ምል ሰው የሚያስፈልገው ሰዓት እኮ ሰው ማግኘት በጣም ትልቅና አስፈላጊ ነገር ይመስለኛል አንዳንድ ጊዜ አንዳንድ ሰዎች እንዲህ በደመቅበት ዛሬ ተከስተባለበት ሁኔታ ላይ መክበብ የተለመደ ነገር ሊሆን ይችላል ግን ተከስተ በርግጥ ሊከበብ ሊደም ሰው የሚያስፈልገው ሰዓት ላይ ሰው ሆኖ ማግኘት አስፈላጊ ይመስለኛል ምናልባት የግል ጥያቄ ላንሳለ አንዳንዴ በእንደዚህ አይነት ወቅቶች ላይ ብቻችንን እንድንሆን እግዚአብሔር ይፈቅዳል ብለ ታስባለህ ወይስ ሰዎች በደመቅንበት ሰዓት ላይ ስለሚያዩን ሊሆን ይችላል ብለ ታስባለህ ሁለት አይነት ነው ምልህ ከዛ ውስጥ አሁን የሚወጡ ምክሮች ትምህርቶች አሁን መጽናት እኔ አሁን ችግርም አይደንቀው አይነት ሰውኛለሁ የታለፉ አንዳንዶቹ ከድሚያችን በላይ እንዳልኩ ግለ ታሪክ እስከ መጻፍ ያደረሰ የታሪካችን ብዝህት ነው ከትቢያ ከአመዳነሳን እግዚአብሔር ዝና ስም ተወዳጅነት መጻፉ ላይ ያሬድ እንደተከሰው ከዛ ከገጠሮቱ ብዙ ሰዎች የሚመኙት አይነት ብዙ ነገር በህይወታችን ሆኗል አንዳንዴኛ ስንደርስበት ሊቀልብን ይችላል ይሆናል እንጂ ስንናፍቀው የነበረ እኔ አንዳንድ ያኔ ገና አገልግሎት ከመጀመሪያ በፊት ቀደምት የነበሩትን ለመጨበጥ ምመኛቸው በጣም ብዙዎቹ ከዛ ደግሞ ሁሉ አልፎ መድረክ አንድ ላይ ስትጋራ ከነሱ እንዳንዱ ስትሆን አሁን ላይ ደግሞ አንድ ብዙ ወጣቶች ደግሞ አንተ ምሳሌ አርገው በሱ አገልግሎት ጸጋ ተካፍለን እሱን ይያየን ሲሉ ይሄ ካላስ ገረመ ምን ያስገርማል ከመዳናችን ቀጥሎ ማለት ነው እና የሚገርም የታሪኩ ድምቀት ነው እንደዚህ አገልግሎታችንን የሚያደምቀው ይሄን ማስበው አንዳንድ እግዚአብሔር በመጽሐፍ ቅዱሳችን እኔ ማምነው እግዚአብሔር ማንንም በክፉ አይፈትንም መልካምና መልካም ብቻ ነው ጨለማ በሱ ዘንድ የለም መጽሐፍ እንደሚለው ግን አንዳንዴ ካንተ መዘናጋት ካንተ ቀሽምነት የተነሳ ጠላት አክሰስ ያገኛል እና እንዳልኩ ምድር ላይ ደግሞ ስራ የሚሰራው በሰውት ፈረስ ያስፈልጋል ያ ተሸክሞ አዎ ሐሳቡን የሚያስፈጽምና አንዳንዱ ከዛ ገጠመኝ የተነሳ ምርር ብሎ በቃ የትየለል የለም መከራህን መራራ የበለጠ ሊያረግብህ ይሞክር ይኖራል ደግሞ በዛ ጊዜ ላይ እንዳልኩ ያምላክ ልብ ተረድተው እንደ ሰውም ደግሞ ሰባዊነት አንዳንዴ እኮ የከሰረ ሰው
እንዲው ሊያሳዝነ ይገባል ግራ የገባው ሰው የተጨነቀ ሰው ማንኛውም ነገር በህይወት ላይ እንትን ሲል እንደ ሰው እንደ ተራራ የሚያደርጉ ሁኔታዎች አሉና አንዳንዶቹ እንደሱ አይነት ልቦቻቸው አለው ግን ከሁሉ በላይ ሩቅ የነበሩ ሰዎች ደግሞ አስደንቀውኛል አሁን ቀደም አንዱ የታሪኩ እንትን ላይ ተነሳው ዶክተር አብይ ነው በጊዜው ሌላ ኃላፊነት ላይ ነበር ግን እንግዲህ በጣም ግድ ብሎት ሲጸልይ እንደነበር በጣም ረጅም ሰዓት ያለቀሰ እንደነበር ከዛ ስልክ አፈላልጎ እስከ መደወል አሁን ሞመንቱ ነው ያንንም ነገር በጣም በኔ ልብ ውስጥ ድምቅ እንዲል ያደረገው ሌላ አጠገብ ያሉ ተስፋ የተደረጉ ደግሞ በተቃራኒ የከፉበት እንጂ እንደው በጣም ማለት እንዳትነሳ እንዳትቆም በጣም ይሄም ለ ቦሪ ቦሪ ሳይሆን ያያያቸው ነገሮች ነበሩ በቃ ይሄ ነው አገልግሎት በቃ ወዳጅነት እንደዚህ ነው በቃ ይሄን ያህል ዘመንስ ማገልገል ብለ ሰዎች ላይ ተለያየ ነገር እንድትልምትልበት ሰዓት ላይ ሌላ ደግሞ ሩቅ የሆነ ሰው አይዞ ረሱ ኮንግራቹሌሽን ነው የሚለው ኮንግራቹሌሽን ነው ያለኝ ደውል እና እንዴ ደሞ እንዴት አይነት ሰላምታ ነው ቀልድ ምንም መሰለኝ በኋላ ግን ከዛ ውስጥ በዚህ ውስጥ አንተ ከአምላክ ጋር ከተጣበቅ ብዙ የሚያጽናኑ መዝሙሮች ብዙ ነገር ካንተ ይወጣል የሚሉ ነገሮች መጡና አሁን እንዲህ አይነቱን ሰው አምላክ እንዳንቀሳቀሰው እና ለበጎ ነው ይሆናልን ሁሉ ለበጎ ነው እንደሚለው በህይወታችን ላይ በደንብ አይተናል የሆነ ሁሉ እንኳን ሆነ ዝም ብሎ ዝማሪዎች አይደለም ያ ምክንያቱም አንዳንድ ጊዜ ዝማሪዎችን ስንሰማ ብዙ ዝማሪዎች በተለይ ካንተ ከእግዚአብሔር ጋር ያለህን የሆነ የቀረበ ነገር ያሳያል በህይወት ስላለፍካቸው ነገሮችና እነዛን ነገሮች መጻፈን አሁን ከልብ የሚያነብሰው ያንዳንዱን መዝሙሮች ለምንና እንዴት እንዳልካቸው ሊረዳ ይችላል ብዬ አስባለሁ። ለክ ነው። መዝሙሮች ከዛ ውስጥ እንዴት እንደወጡ አንተ እንዲህ ባትላቸው ያነበብከው እንዲያለው ለእንዲህ ለክ ነው። እንዲህ የሚያደርግ ይመስለኛል። እኔ በመጽሐፍ ቅዱስ ትምህርት ቤት ውስጥ የሰዎችን ክህሎት እንደሚያስተምር ሰው በጣም ነው ብዬ ተደነቅኩት ማለት ሪሊ ሰው ማለት ምን ያህል ውድ ነው የሚለው በቃ አንተ ውስጥ አይቼዋለሁ። እና ያንን ውድ ሰው ደግሞ ከታች አይቶ በእያንዳንዱ ምዕራፍ ላይ አይቶ እዚህ ጋር የበቃውን ሰው ማየት መቻል በጣም ትልቅ መታደል ይመስላል። እና ምናልባት ከዝማሪዎች መካከል ለምሳሌ ቁጥር 1 ስንገናኝ ማክበር ልማዱ ነው ነበር ታስተውስ ከሆነ የመጀመሪያዎቹ መዝሙሮች አንዱ ቁጥር 1 እና ብዙዎቻችን ያው እዛ ጥግ ጋር ያለችዋ ፎቶም አለች ያኛውም ፎቶ አብሮ ሆኖ አማኔል የታተመው ዛሬ ላይ እነዚህ ወቅቶች ሁሉ አልፈው ኑሮ ብዙ ነገር ተቀይሮ እዚህ ጋር ያለው ተከናይ ቼነን ይሄንን ምጠይቀህና ማክበር ለማዱ ነው ምናልባት ትንቢታዊ ዝማሬ ነበር ከእግዚአብሔር ዘላለማዊ ባህሪ አንጻር ነው ያን የዘመርኩት ቀደም እንዳልኩ ነው እግዚአብሔር መልካም ነው ለሰው ልጆች ያለው አላማ በጎ ነው እውነት ለማናገርና እንደውም አንድ ሰው ብልጽግና ወንጌል ድሮ ነበር የገባው እግዚአብሔር ያዋርድ የሚያከብር ነው የሚባርክ ነው ምናምን አይነት ሳቤ ስለሆነ ያለው እንደሱ ብሎ ቀልደዋልና በወቅቱ እንዳልኩ አሁን ለምሳሌ አይሲ ግቢውስ ነው የምኖረው የካንሰር አይሰራ የማታ ትምህርት ፍሬወት እንማራለን በቁሳዊ ነገር ብዙ የተለወጠ ያን ያህል ነገር አልነበረም። አዎ ስለዚህ ነገርየው የመዝሙሩ ይዘት ጭብጥ መንፈሳዊ ልውውጥ ነው የተካሄደው። በቃ አሁን እኔ ትቢያውስ ነበርን እንዲነበርን ስል የነበርንበት ራሱ መንፈሳዊ ቅኝት ሌላውን የነበርንበትን ለማጠልሸት ሳይሆን እውነተኛ ብርሃን ባለብራልን ሰዓት ላይ ያለፈንባቸው ነገሮች አሉ። እና ይሄ እውነት ሲበራልኝ በቃ ሌላ ዓለም ነው በህይወቴ ላይ ሆኖ ማለት ነው። እና ይሄ ከቁሳዊ ነገር ጋር የተገናኘ ምናምን ሳይሆን በቃ እግዚአብሔር ለሰዎች ያለው አላማና አጀንዳ ክብር ነው ከዘላለም ህይወት ባሽ ከተሎ ያንን የሚያንሰባርቅ ነውና ብዙ ዘምረናል እኮ ካንተ ጋር ዞረናል ብዙ ቦታ ከፍለ ሀገር ከተራ በጣም ምናልባት ያንን ታሪክም ያቀ ሌላ ትውልድ መጥቶ ካልሆነ በጣም በጣም ምን ብዙ እናስታውሳቸው ሞመንቶች አሉ።
እኔ እንደው ሁሌ ማስተዋሰው አለ ቀጠናውስ ሙሉ ወንጌላን አዳር ላይ ለሊቱ ሙሉ እየዘመርን አስተዋሰው በጣም ለሊቱ አንበሳ ነው ይሁዳ አንበሳ ማይ ጉድነስ ሱ ቪዲዮ ቢኖር ራሱ ሱ ቪዲዮ ቢኖር በጣም መኘው ምን በተለይ ሚዲያ እንዲቦ ሆነበት ሰዓት እንዲያኛንጹበት ካታድሎች በዚህ አጋጣሚ ሙሉ ወንጌል ቤተክርስቲያን በጣም ወደ ዲኖሚኔሽን ነው በጣም ጌታ የተጠቀመባቸው ሰዎች በዛ ውስጥ አሉ። እኔ ከነበርኩበት አጥቢያ ከተሎ አብዛኛውን ያገለገልኩት ሙሉ ወንጌል እና እንትኑ ሙመንቱም አይ ቲንክ ከአማኑኤል ተሐድሶ ጋር የሚመሳሰል እንትን አለ እና አንዳንዴ ምን አስባለሁ ጥሩ ነው በለጋነት በልጅነት ራሱ ያለህን ነገር ተረርተው ሰዎች አመነውብህ በር ሲከፍቱ ጸጋን ሲካፈሉ አሁን ከወጣት ዘማሪዎች አስተዋሳለሁ እኔ ነኝ ትንሹ ስቴዲየም ላይ ጋብዘውኛ ስንት ኮሚቴ ባለበት ምርጫ ግሪ ሲመረጥ ማን ይሁን ዘማሪ እየተባለ እና ይሄ ራሱ እነሱ ውስጥ ያለውን መልካምነት ታያለ እግዚአብሔር ነው በር የሚሰጠው የሚከፍተው ሞገስ የሚሰጠው ግን ባለፍኩባቸው አሁን ጊዜዎች ምን ተማርክ ብትለኝ ሐዋርያት ሥራ ምዕራፍ 12 ጴጥሮስ ከዛ ከሞት ከሰይፍ አምልጦ ወደሚጸልይበት ለሰለሱ ነው የሚጸልዩት በቤተ ክርስቲያን ሰለሱ አጥብቆ ይጸልይ ነበር ይላል አጥብቀው ጸላዮቹ የጸሎት መልሳቸው መጥቶ ሲያንኳኳ መጣይ መጣት ነው አብደሻል አሏት እና አዘገዩት በር ላይ አንዳንዴ ከምን አምልጠን እንደመጣን ከምን እንዳተረፈን እግዚአብሔር በቃ ይሄ ቶሎ ብሮ አይን ካልበራና በዛ መረዳት በር ለምሳሌ አሁን መድረክ ልታረጋግጥ ይችላል በእኛ ሐሳብ እና አንዳንድ ሰው እንደው ባመዛኙ በዚህ 10 አመት ውስጥ የተነሱ ቸርቾች ጋር ብዙ እንግዲህ ኢንጌጅ አርግ ያሉን ያገለግላሉ ብዙ በጣም ብዙ ቦታ ለምን የተቆለፉ በሮችና ልቦች ነበሩ ይገርም እንዳልኩ ከነበረው ሜስ ከታለፈው ነገር የተነሳ ጴጥሮስ ረጅም ሰዓት አንኳኳ ደጋግሞ አንኳኳ ግን የተጸለየበት ብዙ ሰዎች እንደጸለዩ አስተዋሳለሁ በነበረብን ሁኔታ ውስጥ ደግሞ አምልጠህ ስትመጣ በቃ በሙሉ ደስታ ሊቀበሉ ሲገባ አንዳንዶቹ አሁንም ድረስ ያልተፈቱ ሰዎች አሉ የሚቸገሩ ሰዎች ያጋጥማልና ኢትስ ኦኬ ምንም እንደውጣት ለመተኮ ምናምን አይደለም በሩ ሰፊ ነው ረፍት መንፈልግበት ጊዜ ላይ እንደ እግዚአብሔር ብዙ ሰጥቶን ግን ቸርች እንደዛ ንቁ የሆነ ቸርች አትነፍቅም በቃ በተለይ ያለፈ ሰው ወድቆ የተነሳ ስቶ የተመለሰ ከሰይፍ ያመለጠ ብዙ ሊያስተምር ይችላል ያለውን ብዙ ሊያጽናና ይችላል እና ዌልካሚንግ እንትን ብዙ ማታይባቸው አንድ ሰዎች አሉ። ለዛም ነው እግዚአብሔር ደግሞ በሌላ ዳይሬክሽን በሌላ አቅጣጫ በጉጉት በምን የሚወዱ ሰዎች እንትን አረገና እኔ በጣም ሰዎችን አከብራለሁ ወዳለሁ ለምን በአገልግሎት እንድትቀጥል የብዙ ሰዎች አሻራል መቼም አመስግነን ባርከን ማናባራው ማለት ነው መቼም መዝሙር አንዘምርላቸው ትክክል መጻፍ ላይ ግን ዋን ዋናዎቹን መጻፍ ላይ ተከስተናቸዋል ያ ተከስተን ሳስብ ከመጻፉ ውጪ ነው ተከስተን ሳስብ እኔ ማስበው ተከስተን አለ በጣም የሰው ወደድ አለ ለምሳሌ ከጓደኞቻችን ጋር ሰብሰብ ካልን ስምህ ድንገት ከተነሳ እንደ ፌቨራይት ሰው ሁሉም ሰው ተኬ ብሎ በቃ ተኬ ዋሜ ብዙ ሰው ያነሳል አገልጋዮች መካከል እንደዛ ብዙ ቦታዎች ላይ ስላንተም የሆነ ነገር ከተጻፈ ለምሳሌ ማህበራዊ ሚዲያ ላይ ብዙ የሚጻፉ መልካም ነገሮች አሉ በሰው ወደድ የተባረክ ይመስለኛል ስለሱ እስቲ አንሳልኝ እንደው ከዚህ ውጪ አዎ በእውነት በጣም በጣም ጌታ ነው የሚባርክበት አንዱ መንገድ ይሄ ነው እንዳልኩ ምንም ክፉን መስማት የማይፈልጉ የማይወዱ ሰዎች ደግሞ አሉ በቃ ልክ ይሄ እዛኝን የማገልግልበት አካባቢ በጣም የጸሎት ሴት አለችና እንደዚሁ ተነስቶ እዛ የችግር ጊዜ ላይ ሲነሳ በቃ መልሷን ምናምን አያንዱ ማለት ነው ዋው በጣም በቃ ውስጥሽ እንዳለ ተረዳው እንዴት እንደምትወጁ ልጇ እንደተነካባት አነር ነው ሆንሽዋላት እውነት ነው አንዳንድ ሰው በቃ ምንም ክፉ ነገርን መስማት እስከማይፈልግ ድረስ የሚወዱ ሰዎች አሉ ለዛ ነው ባይዘይ ብርታት የሆነን አቅም የሆነን በአገልግሎት ድፍረት ያገኘነው እንጂ
وسن بتاعت ميكوتر وسويتش دجمو ياتشن مرافية تكسو أكيد لي أرغب مني مكر وسويتشن بتاس تاسب بتاعك كبارنو هذا عقد من يقال لما سالي هون إني أنت وداجنا كرجم جزي بهالا من هاي التاريخات من يوم السالة بالبيته يهون نقرس لانت فاين داوت بتادر كذا يا يعني النجر تكست قادين يوصله هنا يا كان دي مرافله هنا تشين تاريخ بمسب قال زيها بكوسن وين برزا ميامر وسن ميل بدا هرت ميارو كنتنوچ يا غط مال لي بيتاچون چغير بيتاچون نجر الناسو مفتاح سيجبا كن سببنيا يا رب عندان سوچم اغطمنيا قال مثال تيك توك لاي ملك يودك مدن نو گند مساري بزا بتال يبالو لطفات لانداند ل باقلقيه مكاكل للي مورالي شو ليون شلا لي تلهي شو بقى لك عندي سمسلة تنسا ياتشن ما تافجا كما ميمارك عينت نقر تيار لقب بطا ما يتاكم لامن مسالة يعني قيتا بطا مررتون يندالكو كاولوم قابة فكر بوداجي نسلا ونوركوين عندو يمسلين يالي سول بندير عرا እንዲያዝን ፍቅሩ እንዳሻክር የሚያደርገው ማንዱስ ይመስለኛል ያምላክ ረዴት ነው ምንም ጥያቄ የለውም ግን ደግሞ የዘሩ ጥቶች ይባሉ አሉ አሁን የተነሳዝም በለበቃ አገልጋይ ሁሉ ማይጥነሰው ቆንክ በሱ ከታወክ ካነቀፋ አካኪራውጪ ምናምን የሆነ ከመስኪ ሳታደርግ በቃ ደግሞ ማቃቸውም ታሪኮች አሉ ይገርም ያ በቃ እንትና ልቡ ልዝብ አይደለም እንትና እንደዚህ ምናም ሁሉ እኮ ሰው ይላል በጣም እና እንደው ለኔ ክሬዲት ለመስጠት አይደለም መንፈስ ቅዱስ ያካል ግን ዛሬ ምን ኖረው ኑሮ ትላንት የዘራ ነው የዘሩት ይተከከለ እና በዚህ ሁሉ ግን በቃ በብዙ ፍቅር አብረው ነው የቆሙትን ቅዱሳን ኢቭን ከኛ ቤተ እምነት ከፕሮቴስታንቱ ውጪ አሉ ይገራርም አፕሪሺየሽን አግኝቻ ቃሉ እና ብርታት የሆነን አቅም የሆነን በሌላ ጎኑ ደግሞ ላለው መንፈሳዊ አካሄድ ከመቅናት ከመቆርቆር እንደው አለ አይደል የሚሉም ሰዎች እነሱ ገንቢ ናቸው አዎ እንዳትዘናጋ ያረጋል ባይዘው ዝም ብሎ ጣላት ከተና ላይ እንዳለ አይነት ሰው ሁሌ ንቁ ሆነ ራስን እየጠበቅ በጌታ ጸጋ መኖር በጣም ተገቢ ነው ከመጋቢና ዘማሪ ተከስተገይ ድፍነት ጋር ያረግነው ቆይታ ካፍታ ቆይታ በኋላ ተመልሶ ይመጣል በመግቢያ ላይ እንደነገርናችሁ የካቲት 3 በስካይላይት ከቀኑ 9 ሰዓት ተኩል ጀምሮ በደማቅ ሁኔታ ይመረቃል ስለዚህ እንድትገኙ የጋበዝናችሁ ቆይታችንን ምንቀጥል ይሆናል ካፍታ ቆይታ እስክንመለስ ድረስ በመግቢያ ላይ እንደነገርናችሁ ስለ ጌታ ስለ ኢየሱስ ክርስቶስ አንድ የተሰማችሁ ነገር በኮሜንት መስጫው ላይ የጻፋችሁ እንድትከተሉን ጋብዛለሁ መልካም ጊዜ ለ ይሄ የሚወዱ የሚያከብሩ ጥንቃቄ የሚያረጉ እንዳሉ ሁሉ አሁንም አንድ አንድ ያነሳቸው ለምሳሌ ማህበራዊ ሚዲያ ላይ አንዳንድ ድንገት ምሳሌያዊ ነገር ከመአረግም ከመንም ሲነሱ ነገሮች ይኖራሉ እዛ መካከል ካንተ አንድ ያየውት አንድ ጥሩ ነገር ሰሞኑንም አንድ የጻፍከው ነገር አለች አጭር ነገር እሷን ላንሳትና የንቁላላው እና እንቁላል ነጋዴና ድንሽ ነጋዴ እኩል ገበያ ማላይን ከሳቀሰም ብላ ያንተን ቁጥብነት ለመግለጽ የተጠቀምክባት ንግግር ተመስለኛለች እሷን እናንሳት ያ እንትን ነው እንግዲህ ምሳሌ የሆነ ሰባኪዎች ምናምን ሁሉ የሰማሁት መሰለኝ ገጠር የተወሰነ እድሜ ልጅነት እድሜን ስላሳለፍኩኝ የገጠር ገበያ ጉልት ምናምን አለ እንዲ እንቁላል ያዘዋል ሽንኩርት ድንች ቃሪያ እና ጠብ ይነሳል ተቃለ ጠብ ሲነሳ እንቁላሉ ባለቤት ይሸፍናል እንደምን እንዲ አያራግብም ገም ለምን ተቀላላ የሚበላሽ እሱ ዛጋ ያለው ድንቹ ተረጋግቶ ይነሳል ለታጩን ትንቢል ነው ሽንኩርቱ እንደዛ እና የከበረ እግዚአብሔር ጸጋ የተቀመጠብን ሰዎች ወጥተን እንትኑ ልብሱ ለእግዚአብሔር ቀናው ተቆረቆርኩ ለመንፈሳዊ ነገር የቸርቻ ከሄድ ምናምን ነው ግን አይመስለኝም እኔ ይቅርታ አርግልኝ በአጠቃላይ በጣም ነቃፊ የሆኑ ሰዎች አልቀበልም ማልቀበልበት ምክንያቱም ወደፊት ምናልባት መጻፍ ደግሞ ከታይ ወለተኛ መጻፍ ለምን አንዳንዶች በጣም አግሬሲቭ የሆኑ ሰዎች
يباس جلما بهوتا جوز منا هون وايد جسلما كني برسنالي إننا عاونا مي سوشيال ميديا زمان أدلة عندني بانتلاي بكافي هون أنا قربل أنتن مي ود سام بدي سلني تلكاش أنا قريب لك الله يا قبلها زمانه إيه كبي يا قبلها إننا هلو دبرهان يتجلد تبت جيس الهونا بأنتم برد مارك بتالي تري على الجو مع قلقل ودفيت يفلك رجم ركات مهير يفلك زي قادمو تطرطوال تكبطوال متلون سو سبيشالي بزوه متى يتبارك بيت بزوه متى يتقلقل انسو مانقواتت يالا سمون ما تلشيت منامل عند اي تنكي وناتان اكريلو سبكت مستدين بما تلك ما تلك تقلقل بطعم يتماركو بيت تمرتنو بطعم تلك بزو سو انتم بماسحن اسمو مكور يفلقوا بقى هون كياش ونكو اكزيابر يردان وابيين انتزي منامل كما قلت لك أنت ما أردت بما تلشيت قلت لك لم يقرم من فسالة ملاي يانت دمكات يني دمكات يانت مكبر يني مكبر يانت يني موارد يانت موارد سلاك الكزي في تمنى قروا ينبرو مرافزة إليه كوهور يسرا تستاوس كونا كريستيانو تشن ميساد دون ساولنو ببرهان كتغنى نيوالا كدوسانا نمتحساد داد الميالو أكال النتن سينغر، أمانيو تشين ديوتشين على الميل، هي متاسادة دنيني، أكال النذانو، هي بلتوش مجتة أتمنى دكالنا، أنتن بمادم كوست مادم كندالة، أنتن بمكبروس مكبرن دالة، هي تمرت بتعمل أسفل لجنال وياس سوالو، لمن بكوت يتعلو، بتعمل كوت يتعلو، سلزي ميتا تشوم ميستمروم ميزلفوم. ميساتو تلما ملس بزو عينت نجر سلمي كايد يمجمرا ومن نشاو فكر بيهون إنا لما دان بيهون بيوهات منفس ميلو بكا يتايا لكو دقمو اني هون اني المقصة لمارة من ميمتاسو اتليست ماكو انت متي هون نجر تلين يعني متي تشيبل تكاب بلال لمن بكفون بدقو ما برستو عندما كان إخياري بارك سلزي هاجر يقولوا تقولهم ماياك مزمورين سمتوا يوك أيوك ما تكوسو بنت نبتشا بكا ميجر ما ينتهي سدبكال ما توستايو عندنا نشنة كارعك لو تاون ديني نمسيف تلال بنن كولال مون كولال يا إنيا بيتا كريستيان يالن عندك زي عند سويتنا جرو عندك ألد نجارجن كودس ميل نجارنا برنا كفوس لالا من نجار مثالي سيسات سنتمك أقمت متأونال عينة نجقرتنا عقرونا بر نجقراشين شوانن لا عينة مسلي أمر لا يتقمت متأونا المسلي لكنه بتام ليلام سو بنجر لي تي يتوبيا يعني ندزينا برن ديالي تيك توك لا يمنا الناتو شو طايتا تام ما يطاي بارتاشونا بتام بمسكة تونيتا تهال تللك أباتي تبارلوت كافات جوني وتأونا لكا جواي تبارنو تشفنا النورر نو لكوشنا برنا تلكلين يوم قلت تاتشن تدبكو يالو يتقلت يالا بتنا بزرع ميتا بكي مسلين مس عفلاي كدمن دالكو تبزو زرزر عالقوام قل كزمارا قل قلو تانسار بزو اهون مين نقرو نقروش سلالو اني اندان ببا اندوان بيتشا وسجي لمسالة مرتاوين ديهون اندوان مراف بيتشا تكا ما تالو بتليه كزن ناقار تايزو يانا الساهو نقر አንድ ወቅት ላይ ተከስተ በጣም በየሚዲያው የሚፈልገበት ሴኩላር ምንላቸው ሙዚቃ ቤቶች በሙሉ ዘፈን ቤቶች በሙሉ የሚደመጥበት በየመንገዱ በየአውቶቡሱ በየሁሉ ቦታ ላይ ተከስተ የነበረበት እና እዚ መጻፈም ላይ ተቀስከው ነገር አለና የሆነ ወቅት ላይ በልብህ ያንተን ቃል በቃል መጻፈ ላይ ያለውን ከተመጠቀም ከተፈቀደልኝ ፈቀደላ እንቡር እንቡር ያልክ አልኩኝ የተሰማህና በተለይ ሁለት መዝሙሮችን ከዛ ተነስተ አድነኝን እና አልረሳውምን መንፈስ ቅዱስ ሲወቅስህ ቶሎ ባጭር ቀን ቶሎ መለስ ብለህ ደሞ በጌታ ፊት የሆንክበት ነገር ይሄንን ማነሳለህ በተለይ አሁን እንዲ ብዙም ስራ ሳይሰራ ባንዲት ያደባባይ ጉዳይ ስለሆነ ነው ማነሳው ባንዲት ዝማሬ ወንዲት ነጠላ ዜማ ተለቃ በዛ ምክንያት ትንሽ እንቡር እንቡር የበዛ ነው የሚሉ ሰዎች ይመጣሉና
ለትምርታችን በተለይ ቀደም ማንታን ስታሃል ሚከተሉናሉ ያልከው ነገር አለና ለሚነሱ ወጣት ዘማሪዎች ለሚከተሉ ለሚያዩን ምል ብዙ እንደሰራ እንደመጋቢም እንደፊት ቀዳሚም እምትለን ነገር አለ ወይ በተለይ ከዝና ጋር ተያይዛ ያለች ጉዳይ? አዎ አዎ በጣም ከባድ ነው። ዝና አስቸጋሪ ነው። እግዚአብሔር ጸጋ ለሁሉም ይሆን መቼም አቅም ይሰጣል። ግን በዚህ ውስጥ ደግሞ ያለው ነገር ከፍተኛ ነው። ለምን አመጣጣችን በአብዛኛው ታች ከሆነ ያን ኖር ዘይቤ ስለሆነ ምን መጣው ያንን የመቋቋም ቆሽት ይለዋል በሪውን ቆሽታችን አይችልም ማለት በጣም ከባድ ነው። እና አንዴም እንደዚሁ ጋሻን ፍሬ ይመስለኛል አንድ ኢንተርቪው ላይ ምን አለ የኢትዮጵያን ክርስትና በማጣት ውስጥ እንጂ በማግኘት ውስጥ አልተፈተነም በብልጽግና ውስጥ በከፍታ ውስጥ ለምንድን ነው ስትል የብዙዎቻችን ችግር እሱ ነው። ታስታውሳለህ ክፍለ ሀገር ስንሄድ ስናገለግል ምንም የምትጠብቀው ነገር የለም። ጌታን ወደ ህዝቡን ወደ ሄደ በቃ የነበረው ጄኒውን ፍቅር ነው። አገልግለን መጣለን ዘመናችን እንደዛ እንደሚያልቅ ነው ምናስበው እንጂ እግረ መንገድ የመጣዝና እግረ መንገድ እሺ ገንዘብ መጣ መወደዱ መጣ ምናምን እንጂ የመጀመሪያው ሐሳቤ የነበረን ቅኝት ብዙዎቻችን እኔ በተለይ ብዙ ጊዜ አፕሪሼት ማረገው የዳንኩባትና ጥቢያ አማኑኤል ቤተክርስቲያንን እንዲሁም በወቅቱ ያገለገሉኝ ሰዎች በጣም የተካፈልኩት ነገር እንደዛ ነው። በህይወታቸው እነ ዶክተር ቤዛ ብታይ በቃ ዓለምን ንቀው በዓለም ይገኝን ክብር ንቀው አብረን መሬት ላይ የተኛን ጸሎት ነው ቃል ማጥናት ነው እናም ላይፍ እንደዛ ነበርና እንደየዘመኑ አጅስት አረጋዋለ ምንም ጥያቄ የለውም። ግን ይሄ በመክበር ውስጥ ያለ ፈተና ነው ያነቀን ያለው በዝና ውስጥ ያለ ያንን እኔ እንግዲህ እንዳልኩ እግዚአብሔር ድካሜን ማይቶ ሊሆን ይችላል ቶሎ ያነቃኛል መለስ የማለት ነገር አሁን ቅርብ ጊዜ ደግሞ የሆነው ልንገር በቃ እንደውም መጽሐፉንም ለመጻፍ አቅም ያገኘውበት በቃ መውጣት አለበት ያልኩበት ጊዜ አንድ አውሮፓ ውስጥ ሆቴል ውስጥ ሆኜ ቃኘውኝ ያለፉትን አመታት ምናምን የቁጥር 6 ሲዲ ያመጣውን ኢምፓክት ሰዎች እንዴት እንደተባረኩበት አሁን አየ እድሜ ልክ ያ ይዘምርም እኮ አሁን ዚላ ዘና ብትል ይቆማል። ሌላ ምዕራፍ አለ ሌላ ያገልግሎት ምዕራፍ እና በቃ በጣም ማሰላሰል ጀመርኩኝ። ከዛ መንፈስ ቅዱስ አንደኛ በቃ የልማድህን ምታረክ ከሆነ የሚከተለው ስለ እንዴት ሆናለሁ ብለ መስጋት የለብህም የሚለው መረዳት ሰጠኝ። ሁላውን እነኚህ መዝሙሮች ሲሰሩ የታለፈባቸው መንገዶች አሉ። ፍጹም ጄኒ ሆነ እውነተኛ ሆነ ከዛ ደግሞ ቁጭ ብለ ማሰብ መጸለይ ዲቮሽን ታይም የለም ሰው ሁሌ እዛ ምንጩን እስከያዘ ድረስ የትኛውም የህይወት ምዕራፍ ላይ ከሱ የሚበላ ነገር እንደሚገኝ ያንን መንፈስ ቅዱስ እንትና ላይ ምልል ነው። በቃ አቆሁን አገር ምድሩ የሚዘምረው የነ መዝሙር ነው ምናምን ብለ ዘናም ካልክ ይመጣልም። ለዲያብሎስ እድል ፈንታ ተስቱት የሚለውን ፈቃዳዳ ፉት ካገኘ በቃ እና ብዙ ያው ለመምከር የበቃ ሁላሎን ይችላልው ግን ወጣቶች ምለው በቃ ትንሽ ረገብ ማለት ያስፈልጋል። አሁን አየ ስሙን መጥቀስም አልፈልገው ግን እኔ ጋር የተወሰነ ጊዜ አብሮኝ ወዳጅ ነበረ ጅማሬው ላይ አገልግሎት ጅማሬው ላይ ምን ለው ነበር በቃ በትንሹ አጥርካ ትክክል እኔ አሁን አጠገባለሁ እኔ ጋር ማንም አልነበረ በቃ ተፍጨርጭሬ የለም አይ እንደዚህ አቅጣጫ የሚያሳይ ምናምን የለም። አሁን ቁጥር 2 መስጊድ ያውጥቼ የመጣው እንድባባይታል ቁጥር 3 አለ ሶ ከነኝ ከድካሞቼ እንትነን እየቀነስክ እንደዚህ የኔን 2-3 ጥፍ እንዲሄድ አዎ ለምን እኛ ጋር ነበር የኔ ባይገርም ያው የተከበሩ የተወደዱ አገልጋዮች ናቸው ስማቸውን አልጠቅስም ግን በጣም ትልልቅ ከሚባሉት አገልጋዮች አንዱ ኤክሳይትድ ሆኛ አንድ ክፍለ ሀገር ላይ ተገናኘት እሱ ቁጭ ብሎ እንዴት ለዘምርኒ በወቅቱ በጣም የኔ ሲዲ በጣም እንትንት ብሎ ወጣቱ ተከስተ ነው የሚለው ግን ጃይንት በጣም በቃ ቀደምት ከመተላቸው ነው
በቃ እየተሸማቀቅኩ ነው የዘመርኩት እሱ ባለበት አይነት እንደው ለማለት አይደለም መንፈስ ቅዱስ ምስክሬ ነው ከዛ የሆነ ሻይ ሰዓት ላይ በማግስቱ ይሁን እንደዚህ ቁጭ ብለን ዘበሰለም ጓጓ እኔ እንዳንተ ረጅም ዘመን ማገልገል ስለምፈልግ እንደው ታሪክህን አጫውተኝ አልኩት ምን ታሪክ አለ ታሪክ ጌታ ነው ከውን ያልኩት ተላተ ከውይ ይበል ማለት በቃ እኔ መቅሰም የፈለኩት ነገር አለ በአክብሮት ገባ ይሄን አዎ እችን አድርግ እንደዚህ አታርም እንደዚህ ሁን ኢቭን አሁን በጊዜው የነበረው ክራውድ እዛ ክፍለ ሀገር ስናገለግል ፕሮግራሙ ሲያልቅ ሁሉ ያነሰዋል ፓስተር ጌቱ ያዋሳው ህይወት ብርሃን ነበር አክቹሊ ያ እና ከፕሮግራም አልቆ ስንወጣ ወጣቱ ሰላም ለማለት ሲረባረብ ቧጭለው ይደማ ሁሉ ይዚክ የነበረው ማለት ነው እንደዚህ ደግሞ አይቻላቅም ማለኝ ፓስተር ጌቱ ኢቭን ያ ሊያጠፋኝ እንደሚችል ያየ ነው ገባ አሁን እንዲህ ሲሆን እንዲህ አድርግ እንዲህ ሲሆን ምናን ቢል ምናልባት በህይወቴ ያለፉ አንዳንድ ድካሞች ምናምን ሚኒማይዝ ላደርግ ይችላል ነበር ምለለ ነው ነው አሁን ግብዝነት የሚመስለው ሰው አለ ሁሉን ወዳድ ዝም ብሎ ሁሉን አቃፊ የሚመስለው አለ ከወጣቱም ጋር ከጀማሪዎችም ጋር እንዲ ፖዚቲቭ ነገር ተሰላ አብርሃም ስታሳልፍ አብርሃም ስትሆን የሚለጥፉብም ደግሞ ስማል ግን በዛ ልብ ነው አሁን የምናገረው ነገር የሚጠቅማቸው ካደመጡ ልብ ካሉ የሚጠቅማቸው አሉ ዝና በጣም ከባድ ነገር ነው በጣም መያዝ ያለበት ልጓም የሚያስፈልገው በዚህ አጋጣሚ አጥቢያ ይኖራችሁ ትክክል መመከረው እኔ አሁን በአገልግሎት ለመከተሌ እንደ ሽፋን የሰጠችኝ በጣም ብርታት የሆነችኝ ግሬስ ኢቫንጀሊካል ቸርች ናት በሜሪላንድ ሲልቨር ስፕሪንግ ያለች በእግዚአብሔር ፈቃድ እኔና መታቀው መስፈኔ እሱ ጋር ሆነን ጸልየን ነው ያን አጥቢያ የጀመርነው በፍጹም ቅንነት በፍጹም ግልጽነት እና ያገለገልነው የተጀመረው የጨመረ አገልግሎት የተጨመሩ ሄዱ ከዛ ይገርማል የጨለማ ማራፍ በገጠመኝ ሰዓት ላይ ጄኒውሊ ያንዳንዱን ስቴፕ ከዛው ጋር እና በቃ ብራኝ ቆመች አይኖሩ ማለት አትችልም በስንዴ መካከል አንዳንድ ኢንተረስት ሚኖራቸው አዎ እዛው ውስጥም ትንሽ ያችን የዝቅታ ጊዜን በሌላ አግባብ ባልሆነ መንገድ ሊጠቀሙ ይፈልጉ ይኖር ይሆናል ግን ብዙ አብዛኛው ያሰብክ እግዚአብሔር ይባርክ መከተለውና አጥቢያ ስለነበረኝ ብዙ ተጠቃሚ ሆኛለሁ በመሰረቱ መጻፊያ ላይ አለ ለምሳሌ አማኑኤል ነው የዳንኩት ጸጋም የተካፈልኩት እዛ ነው አገልግሎት መጀመርኩት ጣም ልዩ ፍቅር ነው ያለኝ በመካከል ከዛ ብዙ አገልግሎት በዛ ከዛ ደግሞ በግሌም በኔ በነበረ ቅሬታ ምናምን የተወሰነሽ ጊዜ አመት ማይሞላ ስድስት ወር ማይሞላ ማክቹሊ በዛ ክፍተት ለአገልግሎት ኬንያ ጋሽ ቤተ ይዘኝ ሄደ ከዛ እዛ እነሱ ጋር ስንጫወት ምናምን በጣም ፍላጎት እንዳለ ምናምን እንትናሉኝ እነሱ ጋር አይ አባል እንኳን አልሆነ ምናምን ስል ተባባሪ አባል ቢል መታወቂያ ተሰጠኝ እንትን ነው ውስጥ ያለ አጥቢያ ጋር ሎካል ቸርች በጣም ነው የምወደው በጣም ከዛ እነሱ ጋር በደንብ አገለግላለሁ አገልግሎት በሌለ ቀን ካፈራለሁ ቁጭ ብዬ እዛ ሁሉ የምትቀስመው እግዚአብሔር ቃል ነው ባይዞ የሚያሳድግ ከዛ አሜሪካን ሀገር ሲሄድ ንጋሻን ፍሬጋ የተወሰነ ጊዜ ነበር ከዛ ዛሬ ደግሞ አጥቢያ እንደሚያስፈልግ ስለማ በቃ ወርሺፕ ሴንተር እንጀምራለን እዚህ ከዛ አጥቢያ እናረጋለን ምናምን ቢል እንትን መጣና ቸርች አጥቢያ ይኖራችሁ ፓስተር ይኖራችሁ የምትሰሙት ሰው ይኖራችሁ ከዛ ደግሞ በቃ ልማዳችሁን መነሻችሁን አትተው ለማለት እንዲህ ሴኩላር ስራ ላይ የሚሰራ አንድ ሰው እንዲህ የሌሎችን ስራ በማቅረብ የሚታወቅ ዝነኛ ሰው ነው እና ወደ አንድ ከተማ አሜሪካን ሀገር እናንተ የምትኖሩበት አካባቢ መስለኛ ሲጠራ የግል አውሮፕላን ነገር ጠየቀ እና የግል ስራ ሳይኖረው እንዴት ነው በግል አውሮፕላን የሚመጣው አይነት ትችት ቀርቦበት ነበረ እና እንዲህ አይነት ትችቶች እኛም አካባቢ አሁን ትንሽ ብቅ የማለት ነገር እየተዘወተሩ እንዳሉ ይስማል ጭምጭምታዎች ምን ለማለት ፈልጌ ነው የሌሎች ዝማሪዎችን የመዘመር ነገር ላይ በጣም ትኩረት ያደረጉ ነገር ግን አንዳንድ ይሄ ባህሪ ምን ነው ካራክተር አካባቢ ከዋና ዘማሪው በበለጠ ሁኔታ የተለየ ነገር የሚያሳዩ ከዚህ አንፃር ነው ይሄንን ጉዳይ ያሳውልህና የዝማሪና አገልግሎት ከተገናኘን አይቀር
እንዴት ታያለ? ባለፈው አንድ ኢንተርቪው ላይ በጣም ብዙ ባመዛኙ ፖዚቲቭ ነገር ተናግሬያለሁኝ። ለምሳሌ ከበር ስለሚሰሩ በሰው መዝሙር አንዱ ሰምተው ከሆነ ማለት ነውና አንድ አንጥቂት ኮሜንቶች አይቻለሁ። በጣም ተጋነነ እኛው አካይ ጥሩ አይደለም እነሱንም ይጠቅም አይደለም አሚል ግን ባላንስ ለማድረግ ሞክሬያለሁ እኔ እንዳልኩ ብዙ እኔ ባለፍኩባቸው መንገዶች ቀድም ካነሳውል አገልግሎት ጀምሮ ኩርኩምና ምናምን መሰሉ ባላንስ ለማድረግ ሞክሬያለሁ አቅጣጫ ማያሳይም እንዳልኩ መጥቶ ፖዚቲቭ ነገር እንትን ብሎ ምክር አይሰጥም ከመውቀስ ከማጠልሸት ምናምን ስለሚጀምር እኔ ያላቸውን አቅም ልትከደው አትችልም ማለት ለማናገር በጣም የሚገራር የሙዚቃ ክሎታቸው የድምጻቸው መድረክ አያያዛቸው የሚገርም ነው መቼም የጸጋ ምንጭ እግዚአብሔር ነው ብለን ነው እናምነው ሁላችንም ያም ሆኖ ባመዛኙ ይላል አሁን እዚህ ሀገር ስንመጣ ብዙ አገልግሎቶች አሉ እዚህ ግን እኛ ላይ አሁን እኛ ነኝ ማግኘት በየአጥቢያው ገጠርም ከተማም ይደውላሉ ቢቻር ሁሉ ጋር ሞን ይጀምሩ ነው ለምን ነው አንድ ጽንፍ እንዳለ ትንሽ ያለው በዛ ወቅት ላይ ነበሩ ምናምን ቢል እግዚአብሔር የራሱ የሆነ የሰራው ስራ አለ ልክ ነው ግን ከዛም በኋላ ደግሞ የሚገራርሙ ህቶች የሚጽፉት ፊደል በጣም ጠንካራ ዜማቸው በጣክሳቸው በጣም ብዙ አሉ ወንዶችም እንደዚሁ እና ትንሽ ሚዛን ያስፈልጋል ሁሉንም በየዘመኑ በየወቅቱ የመቀበል ነገር ያስፈልጋልና አንድ ወዳጄ ሼር ያረጋይ በጣም የተጠቀምኩበት ነገር ሁለት ነገሮች አትሊስ መሰረታዊ ናቸው በጸጋ በጣም ውጤታማ ለመሆን ባገልግሎት አንደኛው መንፈሳ ለምን ስለሆነ እናገለግለው ጸጋ የግድ ነው ማለት ድቁና ሆኖ አገልግሎት ልዘምር ብትል ታበላሻለ በተለይ መዝሙር ቴክኒክ ስለሚጠይቅ ድምጽ ለመገሰጽ ለመቃወም ድምጽ ምንም አያስፈልግም ስሙ ብቻ ሳይ you know ድቁና ወንጌል ለመስበክ ምናምን የዚህኛው ግን የድምጽ ቃና ለዛ የተለየ የሚጠይቀው ነገር ስላለ እሱ ቢኖር በጣም መልካም ነው ግን ሁሉ የምለው ነገር ደሞ አለ በጣም ጽንፍ ሲወስዱት አንዳንዶቹ በአለም ላይ ያለውን በጣም ለማምጣት ትግል ላይ ደሞ ታለ ብዙ አቅጣጫ ማለት ነው እሱን ደሞ መነዳለው ምንም ነገር መንፈሳዊ ነገር በታሰለጥ ነው ቢያድግ ወደ ዓለም ያድግ የራሱ ጽንፍ አለው የራሱ አካሄድ የራሱ ቅኝት አለው እና ከዛ አንፃር ቴክኒካል ነገሩ ሚኒማይዝ ያደርግን የመዝሙር የራሱ ባህል ስላለ በቃ አንድ ዘፋኝ ምን አለኝ በቃ አንተን ሞድበት ምክንያት መዝሙር ይላል አለኝ እንደ ኦርቶዶክሱ ተኪም ስላለ ይሆን ያሬዳው ይመናል አላክ የሌሎችን የሚወድ መዝሙሮች እንዳሉ አቃለሁ ምልልነ የመዝሙር የራሱ አለው አካይደና እሱ ላይ ማተኮር ከዛ መንፈሳዊ ይዘቱ ላይ ጉልበቱ ላይ ፊደሎቹ ላይ እግዚአብሔርን ቃል መሰረት ማድረግ ሌላው በቃ ትህትና ያስፈልጋል ቅድም እንዳልኩ ቡርንቡር ባይኖር በጣም ከባድ ነው ያው ውጤቱን እየሰላየው በጣም ደስ ይላል ምለ መጻፈም ላይ ሳይቶሎ ምልስ የሚለው ልብህንም በጣም ደስ ይላል ምለ ዛም ላይክ ስለገለጥከውና መጻፈ ላይ በተለይ ግለ ታሪክ ሲጻፍ ብዙ ጊዜ እኛ ሀገር አስ ኮሜንት የሚሰጥ አስተያየት ከመሰጠበት ነገር አንዱ የግልጸኝነት ችግር ነው በጣም ብዙ ትልልቅ መጻፎች ላይ ይጠቀሳል የግልጸኝነትና ከዚህ ቀደምም አንድ ሁለት መጻፎች በጣም በመወዳቸው ደረጃ በግልጽ የተጻፉ አሉና ያንተንም እዛ ጋር በጣም አይቻሉ ነገሮችን ሁሉ በግልጽ ነው የተቀመጡት ማለት ሌሎች ሰዎች ሲያነቡት ነገሮችን በግልጽ ለማግኘት ማለት ተከስተን እንደ ሰው እንድንቀርበው እግዚአብሔር በሱስት በቃ እግዚአብሔርን ጠጋም እግዚአብሔርንም እንድናይ አንዳንድ ግለ ታሪኮች ማትደርስባቸው ይመስላል ለከ ነው እና የተከስተ ግን በግልጽ የተቀመጠ ነው ልንደርስበት እንደምንችል ያሳየና ስለሱ አንሳልኝ እንዴት እንዲደፈርክ ብዬ ነው ናው እኔ እንዳልኩ ያልነበረ ባህል ነው በእኛ በኢቫንጀሊካል ለምሳሌ አሁን ከሌ ወደቀ ሲባል ተሰበረ ወለት ጨምራል ብዙ አዝማሻለው ቁጥራል እና ማህበረሰቡ ቸርቻ ካይ ላይ የሚኖረው ቅቡልነት በጣም ይቀንሳል ራስን ስትሆን ደከምኩ ደካማ ነኝ ወይ እንዲነኝ ምናምን ያኛውን
ማነት ሰው ሰውነት ስትገልጥ አዎ ለምን በቃ እንደ መልአክ አገልጋይ ልዩ እንደሆነ የተለየ እንደሆነ ሚልሳቤ ስላለ ያኛው ነው ሙርማጉላት ይፈልገው ሰው which is good ምንም አይደለም ያንን ግን መከበርና መወደድ እንደው ህዝቡ ከራሱ ቢያመጣው ምንም አይደለም ተገቢም ነው አክብሩም ስለሚል አገልጋዮች እንዲያከብሩ የምትፈጥረው ሁኔታ ድባብ ለየት አድርገው እንዲያዩ የምትፈጥረው ድባብ በጣም አደገኛ ነው እሱን እኔ ብዙ አልወደውም ያለን ራሱ መወደድና ያለን ክብር በቃ በጣም ከአቅማችን በላይ ስለሆነ ሁሉ የትውት ለነውን ይገባሉ ይሄን ማስበው እና ቀድም የተከስከው መዝሙር አላህ ማክበር ለማዱ ነው የሚለው ላይ ቆዳ የለበሰ ትንሽ ይልጅ በቃ ያ ነው መንሻይ ቦርድ ቦርድ ወዴት ትወርዳለህ ከዛ ገባ ሰው የፈለገውን ዝክ ቢያርግ ያለህበት ሁኔታ በጣም ሩቅ ነው ከዛ እና ደሞ ለእግዚአብሔር ክብር ስከሆነ ድረስ ምንም አይደል እኔ በጣም ደስተኛ ሆኜ ነው አንድ ያው ምንም በቃ ማያሸማቀቀኝ ነገር ቢኖር ያለፍኳቸው ታሪኮች ናቸው አዘ ሴም ታይም ተቀመውኛል ብዙ ሐሳቦች ቅኔዎች ከዛ ውስጥ ወጥተዋል ይሄ ጽሑፍ በጣም የሚያምር ሆኖ እንዲወጣ ብዙ የውድቀት ምትላቸው የስተት ምትላቸው የእንቅፋት ምራፎች እንደውም ውበት ለአገልግሎት ድምቀት ሆነውኛልና ሰው ራሱም ቢሆን በጣም መልካም ነው ይሄ ደግሞ ቢለመድ አንድ ነገር ላንሳለ እኔ በራስ የተነሳሽነት ያለፍኩበት እንዲህ አይነት ችግር በቃ አጋጠመኝ እንዲ ነው ብዬ ሳወራ አንድ ሰው ጋር በቃ ከጌታ ጋር ጨርስ እንዲህ ብለ ወደ ሰው እንዳይወጣልኝ እና ቀድም ያልኩ የኛን ሰው ታቃለ ወደቀ ሲ አገልጋይ ላይ ደግሞ ይብሳል ትክክለ እንደውም የሆነ ዲኖሚኔሽን አገልጋይ ከሆነ አመት በፊት እንደዚህ እንደዚህ እንትን ብሎ የለም የሚገርም ሰባኪ ነበር በቃ ተሸማቆ ተፋጠፈ በጣም እንደዚህ አይነት ካልቸር ስለሆነ ያለው ምናምን ይል ይች ደግሞ አደጋ ነካየ በግል ጨርስ እየተባለ ስንቱ ውስጥ አልቋል መሰለኝ በጣም ማለት እግዚአብሔር የሚረዳ ጸጋ እንዳለው እንደጸና ቀረኩ በቃ ለዚህ በጣም ትልቅ መስከረም በጣም እኔ ምለ በቃ አገልግሎት ባቆም ራሱ ምንም እስከማይመስለኝ ድረስ ሳትስፋይ አድርጌያለሁኝ በእውነት ነው ለጌታ በጣም ብዙ እንደውም በተለየ ማስተዋል ማቹሪቲ ብዙ ያው እድሜ የሚሄደ ሲሄድ ብዙ ጠቃሚ ነገር እንደሚኖር ከፍጥረትም መማር እንችላለን እና ግን በጣም ረክቻለሁ ለምን ብትለኝ በቃ ሊያስቆመኝ ነበረው ተበቅያለሁ አሜን ምንም ሰው የሰው ጠላት ምንም የለኝም እንዳልኩ ፈረሶች ይኖራሉ ለሐሳቡ ለፈቃዱ አበለብል የሚሆኑ ሰዎች በማወቅም ባለማወቅም እንዳልኩ በተለያየ ሁኔታ አታክሪ ያረጉ ይሞክራሉ አኪዩዝ ያረጉ ይሞክራሉ ግን እነሱ ሁሉ ወደ ዝማሬ ነው የተቀየሩት እኔ በጣም ትምርት ሆነኝ ምን ወሰደ የነህሚያ ታሪክ በጣም ይነካኛል ከፍርስራሹ ውስጥ ነው ራእይ ያወጣው ሄዶ ያየው አናኒ ኢየሩሳሌም ሄዶ ጸሎት ያረጉ ነበር በዛ ካልቸር ወርቂዳ እና ሄደው ኢየሩሳሌምን አይተው የተመለሱ ሰዎች ናቸው ያወሩለት በሰላም የተቀመጠውን ሰውዬ እንዴት ናት ያባቶች ከተማ ብሎ ጠየቀ ወድማለች ከተማው ተቃጥሏል ቅጥሮቹ አፈራርሰዋል ህዝቡን በታላቅ መከራ የቀሩት ቅሬታዎች በታላቅ መከራና ስደት ውስጥ ናቸው ሲያወሩት እንደቀላል ነው ያወሩለት እሱ ግን ኦሬዲ ባለረ አይ ስለሆነ ውስጡ መቃጠል ጀመረ አያሌ ቀን አዘንኩ ጸለይኩ ይላል አየ እንደሱ አይነት ውድመት ኪሳራ መበላሸት እንደዚህ አይነት ከሰስ ማለት ያመጣል በህይወት በቃ ያለቅ መጸለይ መንቆራጠጥ ማሰብ እሱ ላይ ግን አይቆምም ከዛ ውስጥ ራእይ ይዞ ተወጣለ ከፍርስራሽ ውስጥ ራእይ ይዞ ተነሳ እና እግዚአብሔር የጠራው ሰው እንደዚህ ነው ብየንም ማመን ማንኛው የሚወረወርብን ድንጋይ ሐሳብ ታወጣበታል ጽሑፍ ተጽፈበታል መዝሙር ተጽፈበታል እና አንዳንድ ቁንጽል የሆነ እይታ ያላቸው ሰዎች አይ ከዚህ እንዴት መዝሙር ከዚህ እንደዛ ኢየሱስ ብቻ እና ሚሉ አሉ እነሱ ወደ ማብራሪያ ወይ በመጽሐፍ እንከሰታል እና ያ በጣም ደስ ይላል ተኬዋ በጣም ምል ግሩም የሆነ ቆይታ ሰጥተኛል በተለይ
ያነበብኩትን ነገር እንዴ ስንጫወተው ደስ ይያለኝ እንድረዳው አርገኛልና ለተመልካቾች በደንብ ለመግለጥ ያክል የካቲት 3 በስካይላይት ከቀኑ 9 ሰዓት ተኩል ጀምሮ ወድ ከሰዓት ነው የሚሆነው በመጻፈ ላይ በደንብ ተመልክቻለሁ እና ዶክተር ማሙሻ እና ወንጌላዊ ያሬድ ጥላውንን እና መጋቢ መዝገቡ መጋቢ ኮከብ እና ዘማሪ ተስፋዬ ጫላ ዘማሪ ገዛኝ ሙሴ ዘማሪ ዳንኤል አምደ ሚካኤል መጋቢ ሰለሞን አበበ እነዚህኑና መሰል ሰዎች ሁሉ በደንብ አስተዋጽኦቸውን ጠብ ያደረጉበት ድንቅ መጽሐፍ ነው። ግን ሳናጠናቀቅ የምትለን ነገር ካለ ለካቲት 3ም ግብዣም ካለ እድሉ ያንተ ነው ለማለት ተቀየው። ቴንክ ዩ አብዬ ደስ ብሎኛል። ቴንክ ዩ በጣም ደሞ እንዲህ ከወዳጅ ከሆነ ሰው ጋር ሲሆን የልብህን የሚያቀህ ሰው ጥሩ ነው። ጥሩ ነው ባህሪም በመን እና ነፃነት ተሰብተ ብዙ የከተማ ነገሮችን ምለ ያስተማርከኝ አንተ እንጂ ከዛ መጥቼ ከዛ መጣ እና አንዳንድ ጥሩ ቦታዎች እየወሰድክ እየጋበዝከ ያስከን መዝሙር አንዳንድ ብዙ ነገር ያ ቴንክ ዩ ፎር ዛት አንዳንድ አደባባይ ላይ ቴንክ ዩ ማለት አይ ቲንክ እዛ ነጮቹ ጋር ያሳለፍኳት ያቺ አጭር ጊዜ ትንሽ ገጠሩ አካባቢ ላይ ነበረኝን ወዱሃላ የመጎተት ነገር ትንሽ አርገውኛልና ጥሩ ያንንም በጣም ነው አፕሪሼት ማረገው እግዚአብሔር ይመስገን ቴንክ ዩ ማለት ፈልጋለሁ እንደገና ቴንክ ዩ በዚህ አጋጣሚ እንግዲህ ይሄንን ፕሮግራም እንደጸና ቀረ የሚለው መጽሐፍ አስመልክቶ ነው ኢንተርቪው ለማድረግ እንግዲህ ቀረብ ነው አየሩ ላይ ደግሞ በስተን ከሆነ ንሳ አንገባለን ብዙ ኢንተርቪው አበዛ የሚል ነው እና ግብዣ ይደረሳችሁ በዚህ አጋጣሚ ሁሉም አገልጋዮች በፖስታ በደንብ አዎ እና ይተበካል ይሄ በጣም የመስጋና ጊዜያችን እግዚአብሔርን እናከብርበት ስለሆነ ከመጽሐፍ መሸጡ ምናምን ባሻገር ኦፍ ኮርስ እሱም ይጠቅማል ለምን ወደፊት በዚህ ምድር ላይ ራሱ ለንሰራ ያሰብናቸው መንፈሳዊ ስራዎች አሉ ለነሱ አቅም የሚሆን ነገር መነሻ የሚሆን ነገር እንዳልኩ ጌታ ቢያመቻች በዚህ መንገድ ደስ ነው የሚለን እና ብዙዎችን ጋብዘናል ለምናቃቸው ሁሉ ቦታ ለብዙ ሰው ክፍት ነው ምንም የተለየ እንትን የለውም ሊጠብ ይችላል ይሆናል ለሚል ስጋት አለ ግን ሌላ ኤፕሪል አካባቢ ላይ ሰፊ ፕሮግራም አለ በአንድ ላይ ለማድረግ ነበር መጀመሪያ ላይ ነበረኝ የመዝሙር በዓል መጽሐፉንና የመዝሙር በዓል አለ ተለቅ ያለ አዳራሽ ሚሊኒየም አዳራሽ ሊሆን ይችላል ምስራቅ ግን ሁለት ትልልቅ ነገሮችን አንድ ላይ ከማድረግ አይህን ሁሉ ወዳጅ ነው የሚመክር ሙሉ አይደለንም አኛ እና እንደዛ ሲበቃ ጥሩ ነው ብዬ የኮንሰርቱን ኮንሰርት የሚለው እንኳን ይቅር እየተባለ ነው የምስጋና ድግስ እሱን ሰፋ ባለ ሁኔታ ጌታን በጣም እናከብርበት የተለያዩ የቆዩትም ዝማሪዎች አብረን ጌታን እናከብርበት ጊዜ ሰጠናል ይሄኛው መጽሐፍ ምርቃ ላይ ነው ትኩረቱን የሚያደርገው ብዙዎቹ ተጋብዘዋል ከሆነ ጊዜ ወዲህ እንዳልኩ ችግሮችን ወደ ራእይ እንዲቀይር እግዚአብሔር ስላስተማሪ ስለነህሚያ አንድ ፕሮግራሙ ለማድረግ አብረን ንግግር ጀምረን ነበር ከአንድ ሚኒስትሪ ጋር እና በተለያየ ምክንያት እሱ ቀረ ማለት ነው ከሆነ ወር በፊት ፌስቡክ ላይ እንደውም እንታገራለ በተለየ ዝማሪውን ነገር እነሱ ጋር በጣም በተደራጀ ሁኔታ ሊሰራ ነበር እና በኋላ እሱ ቀረ ከዛ ግን የሚገርም ያንን ሁኔታ እኔ ራእይ ያረኩት ለምን እግዚአብሔር ስም ሰጥቶናል ህዝብ ሰጥቶናል እንደዛ አይነት ኢቨንት ማዘጋጀት መቻል ነበረብን ራሱ በርግጥ አገልግሎት ቢዚ ነን ቸርች ማጥቢያ አለ ብዙም ስለምንዞር ግን አሁን ላይ ከዚህ በፊት ምናገንድ ነበረው የተወሰኑ የዞሩ ማገልገሉ ሚኒማይዝ አድርገን ውስን ቦታዎች ላይ ከዛ ደግሞ ወደዚህ አይነት አገልግሎት የመግባት እገዛ የሚያስፈልጋቸውን እገዛ አድርጎ ፕሮግራም እንዲያደርጉ ማገዝ የኛም ደግሞ በአመት ሊሆን ይችላል በተለያየ ጊዜ ፕሮግራም ስናደርግ ያንን አቅም መፍጠር እንችላለን እኛ የሚለው ያሳቤ ነው እንደውም በደንብ አተኩሬ መጽሐፍ ምርቃቱ ላይ ዛም ዋሽንግተን ዲሲ እግዚአብሔር ይባርካቸው በዚህ አጋጣሚ አጉል ቀን ላይ ነው ያደረግነው ጊዜ አጥቼ ብዙ በአገልግሎት ተይዞ ነበርና ዊኬንዶቹ
የክሪስማስ ኢቭ ላይ ነው ያደረኩት እና ብዙዎቹ ለከቤተሰብ ጋር የሚያሳልፉበት ነው። የበየቸርቾች ፕሮግራም አለ። ግን ይገርማል ብዙ ፓስተሮች ነው የመጡት። አንዳንዶቹ ፕሮግራም ቸርቻቸው ያለ መጥተው የተወሰነ ተካፍሎ ሄዱ። አሁን ዘማሪያው ታሩ አገልግሎት ነበረው በዛ ቀን ከባለቤቱ ጋር መጥቶ ተካፍሎ አገልግሎ ከዛ ወዲያው ሄደና እንደዚህ አይነት ፍቅር እንደዚህ አይነት መተባበር ስፔሻሊ ባገልጋይ መካከል ደስ ይላል እና ቢለመድ አገልግሎቶች በተለይ አሁን እንደ አይነት ፕሮግራሞች ላይ ከማበርታት ቆሙ እና አዳዲሶቹ ሁሉ እንዲመጡ በደብዳቤ የጋበዝን ነው። ፕሮግራሙን የሚያዘጋጁልኝ ኃላፊነት ወስደው የሃሎ ታማኑኤል ቤተክርስቲያን መሪዎች ማመስገን ስለምፈልግ ነው። ነብይ ዘኔ አሜሪካን ሀገር የነበረውን ፕሮግራም ያዋይቶ እሱም ጋር የሚያገለግል ሌላ ፓስተር መዝገቡ ገና ጌታን ሳላገኝ ጀምሮ የነበረው ዳጄ ነው ነብይ ዛለ እና በዚሁ ያው ለአጥቢያዬ ያለኝ አክብሮትና ፍቅር እና ፓስተር መዝገቡንም ቴንኪ ማለት ፈልጋለሁ። ለፓስተር ቤዛ በአማኑኤል ውስጥ ፓስተር ዳንኤል አለማየሁ እኔ ህይወት ላይ ላደረጉት በጎ ተጽዕኖ በጣም ነው ማመስገን የምፈልገው። በተለይ በዚህ በእንደጸና ቀረ መጽሐፍ ምርቃት ላይ ስጋብዛቸው ፓስተር መዝገቡ እገኛለሁ አለኝ። እዚህ ነው የሚኖረው ግን አሜሪካን ሀገር ላለ ፕሮግራም ማለት ነው። እና እንዴ የምትመጣማ ከሆነ በጣም ደስታዬ ነው። ድሮ ፕሮግራም ሲመራ በጣም እቀናበት ነበር እንደሱ ሆኖና በጣም ጥሩ ነውና አንተ ነህ ፕሮግራሙን ትመራው አልኩት። እሺ አልኩት። ለዛ አላማ ትኬቱን ቆርጦ ከነባለቤቱ መጥቶ አሳልፎ ተመለሰ። አሁን በራሱ አገልግሎት አሜሪካን ያለው ግን ለዚሁ ፕሮግራም ደግሞ ተመልሶ ይመጣል። እና እንደ አይነት ወዳጆች አሉ። ነብይ ዘኔንም በጣም ማመስገን ፈልጋለሁ። አይዞ ከጎንነን በርታ ብሎ እሱም ይገኛል። እግዚአብሔር ካለም ያካፈለው እሱ ነው። ፕሮግራም በመምራት መዝግ ያለ ሌሎችም አገልግሎቶች አሉ። ያሬድዬ ይኖራል እና በጣም ያማረ ፕሮግራም ይሆናል። ስካማኑኤል አልወጣሁም ማለት ነው። ዞሮ ዞሮ አማኑኤሎች እንግዲህ አንድ ወቅት በደንብ ዘመት ብላችሁ ብዙ ሄዳችኋል። በአሁኑም ደግሞ እንግዲህ በሌላ አቅጣጫ እየተንቀሳቀሳችሁ ነው ማለት ነው። በነገራችን ላይ አማኑኤሎች አካባቢ ለየት ያለ ፍቅር አለ ልበል? በጣም ከሙሉ ወንጌል ይብሳሉ ለኛ እኛ ሙሉ ወንጌሎች ያው እሱ የታወቀ ነው። መስፈን ይላል ጓደኛችን አይደል? ምን እንደሚወጉና አናክም በቃ ከሙሉ ወንጌል እኮ የሆነ ነገር አለ ይላል። ብዙ አገልግሎቶች አይተ ከሆነ ኢቭን እዚ ኳየር የነበሩ ሌላ አገልግሎት ላይ ነበሩ ወጣ ሲሉ ቤተክርስቲያን ይተክላሉ። ይገርማል። ሙሉ ወንጌል በጣም ይገርም እንት ነው ያላቸው። የዛ አይነት ቅኝት አማኑኤል ሙስት ያለ ይመስለኛል። አገልግሎቶች እርስ በርስ ይዋደዳል። ይሄ መፎካከር እንት ምናምን የለም። የድሜ እንትናችንም ተቀራራቢ ነገር ስለሆነ ቀላል። አሁን ቤዚዬ ጋር እንደ ጓደኛ እንደ ወንድም ነው የምናወራው። እኔ የዳንኩባት አጥቢያ ውስጥ ከመነሻው መጋቢ የነበረ ነው ቤዚዬ። ማን ነው መዝጌም እንደዚህ በጣም ደስ የሚል ፍቅርና ዲያገልጎሽ መዋደድ መቀራረብ መከባበሩ ቢበዛ የሚለው ነገር ልክ ነው። ማንሳት አንጻር ነው። ተኬዋ በጣም እግዚአብሔር አክብርልኝ። አሜን። ቴንክ ዩ አብዬ ለሰውለኛል። እኔ ስትከታተሉ የቆያችሁት ኪያሾው ነው። በመግቢያ ላይ እንደነገርኳችሁ በኤክሌሲያ ሚዲያ ዘወትር ማክሰኞና አርብ ምሽት 2 ሰዓት ላይ ይተላለፋል። ቀደም ብለን እንደነገርናችሁ እንደጸና ቀረ ከተኬ መጽሐፍ ነው። የካቲት 3 በስካይላይት ይመረቃል። በቀጣይ ደግሞ በየትኛውም የመጽሐፍ መደብር ታገኙታላችሁ። በአሜሪካ በአውሮፓ ያላችሁ ስክሪኑ ላይ ባለው አድራሻ በመከታተል መጽሐፉ እንዲደርሳችሁ ማድረግ እንደምትችሉ በዚሁ ለመናገር ያክል ነው። በቀጣይ ከሌላ እንግዳ ጋር ነው መጠበቃችሁ። አዝጋቼ የማቀርብላችሁ አቢታ ደለኔ ከአዲስ አበባ። መልካም ጊዜ።